انر مالكن يم كناز ديالن كونتين لينكا رواشني كنور اونلاين تي في بيا كمال انر مالكن يم مي جرام جديد كدن شانلمه كنور اونلاين تي في انوت كن كونو كلر بانغ جن غواسمه دير سبسكرايب بيا كمال ان لر بيالينغ جن غواسمه هري مو تشو داري تسو سودان تيك سو سودان كي بولتن بوس ديتش دين شابر ቻጀነክ ረውጭ ከማንጋላ ፈያም ጀንዳን ባናባት እንዳረም እንዶን ከጀኮ ባጅል ሙንዳን ዳይሮ ደረዊ ከሶ ሱዳን ቻላድን ነነ ሶ ሱዳን ፒፕል ዲፌንስ ፎርስ ዴት ቢን ቻጀነክ ጓስ ምንስ ከው ማይ ቲንክ ኢስ ኮ ዴፕ ክሬች ከማንጋላ ፈያም ማከጀ ከጀን ጆቀመ ላድኔሽን ኮንት ለኳሬ ወስኒ ቻላ ለነነ ዘካዮ ለዲ ላዱ ጀራማዳን ሻበር ከማች ነው እና ከዚህ ከቻንጎል ባክል ከፋይ ባሮ ወንት እንዳጅ እንዳን ወን ጓዝ ነው ሲጂን ሲሲ ማን ሰኮ ጉልን ጂኒ ነው ከሽዮ ጀከኑ ዳል ወደ ከደ ወ ማይከ ይሪ ጀን ጓልዳን ዋይ በርን ዋጀ በር ኤሪያ ቲ ደር ቲ ከቁለ ነኒ ቡርዳን እንትን ሎከ ከሪየ ለወራምሻነ እና ጀንጀን ጀንሸት ምናናው ብናው ማይ ክሬች ከሪየ ኮንጓስ ምንት ከሪት ለና ጀን ምናው ጀንጓዳን ዋጅበት ረመዳን በረት ምነገ ጓዳን እን ደብከይት ምንት ጎረ ከሪት ከሪየ ካንንጋች ካንጀት እና ቻላሚ ጀን ወጀን ቻጀለል ቻጀነ እያንዳንዱ ቻ ላድነሞ ቻ ጆሪ ፖንደ ቻ ዲዮጂ ከና ሪቨር ቹ ፖሊኒሱ ቹ ወንዊኒ ኮ ባ ፖንደ ባ ጆጎ ኮ ጀንዳን ቶረና ረዊ ከሳው ሱዳን ሚ ጅራ ምጀል ከሯዱ ላጅ ማላና ከ ኮቴ ገነ ዲሲው ረ ያለ ከቦኖ ከኒ የና ፍከን ካ ባ ዶራ ባ ቸን ጀል ጅን ባ ጓው ሚ ደኒ ጀረ ለከን ጃል ነረው ነ ዶክ ዋን ወኒ ኮጀንዳን ቶክ የነራሙ መጀረ ይከሶ ሱዳን ሲያጎር ነው ከጃል ከሯሪ ኮዴራሙ ኩጂም ተጓር እንደ ይባር ከዶለ ይጆከ ፈን ደጂ ጅክሙት ከተብት እንም ይሞን ሞደ ሲያጀ ፈንዳጂ ሞከለ ከጃ ኮኔ ተሙን ጀክሉ ከንዱ ከተንላ ላት ኮርገረ ይከሶ ሱዳን ሲረና ከተያር ሲቻን ነው ተያር ተቶ ይከተያር ደደናነ እጅን እንዳንነ ከ እንዴት ዱን ሶ ሱዳን ከቻጀና ከራሙ ከተቲ ራሙ ቻን ajalla dandi ning lama niwa den de coffee ja teruma